በደብረ ማርቆስ ከተማ የሚገኘው የአብሮ አደግ ወንድማማቾች በጎ አድራጎትና መረዳጃ ማህበር 10 ቤቶችን በመገንባት በከተማው ለሚገኙ አቅመ ደካሞች አስረከበ። ወጣቶቹ የአካባቢያቸውን ሰላም በመጠበቅና አቅመ ደካሞችን በመደገፍ ኃላፊነታቸውን እንዲወጡም የማህበሩ አባላት ጠይቀዋል። ናርዶስ አዳና። አብሮ ከማደግ ባለፈ እየተጋገዙ መኖርን መሰረት አድርጎ የተቋቋመው በደብረ ማርቆስ ከተማ የሚገኘው የአብሮ አደግ ወንድማማቾች በጎ አድራጎትና መረዳጃ ማህበር ከማህበሩ አባላት በተሰበሰበ ገንዘብ 10 ቤቶችን ሰርቶ ለአቅመ ደካሞች አበርክቷል። ወይዘሮ ያለሞርቅ በቃና ያየሽ ጌታሁን የደብረ ማርቆስ ከተማ ነዋሪዎች ናቸው። የኑሮ ደረጃቸውን አይተው ችግራቸውን ተረድተው የቤት ባለቤት ያረጋቸውን የአብሮ አደግ ወንድማማቾች ማህበር አባላትን ያመሰግናሉ። ቤቴን ኑሮዬን አይተው የሙት ልጆች እያሳደው ከቫይረሱ ጋርም ነምኖር ስኳርም በሽተኛ ነኝ አይተው ጓዳያን ጎድጓዳያን አንድ ጊዜ ሁለት ጊዜ ሶስት ጊዜ አይተው የወደኩበትን አይተው ካፈር ከተቆፈረችት ከመሬቲት በላይ ያደረጉኝ እነሱ ስለሆኑ መሰግናለሁ። ጤና እድሜ ለቤተሰቦቻቸው እመኝላቸዋለሁ። ከአንድ ሁለት የመጣው ይሄ አባል ከአንድ ሁለት የመጡ የኔን ቤቴን እንዴት እንደምኖር እንዴት እንደማሳድጋቸው እነዚህ ልጆች በማየት ለዚህ ቤት እድል አብቅተውኛል። እድሜውን ጤናውን ይስጣቸው ብዬ ነው እነሱን ማመሰግን። ሌሎች ወጣቶችም የእነሱን አርያ ተከትለው የተቸገሩና ጧሪ ቀባሪ የሌላቸውን ሰዎች ሊያግዙ ይገባልም ይላሉ። የእነሱ አርያ የሚሰሩትን ደግሞ እነሱ እንዲሰሩ ከእነሱ ጋር መገናኘት ልምድ መለዋወጥ እነሱን ተከትለው ያው እንደዚህ እንዲረዱ ድሃን እንዲጠቅሙ በቃ እንዲህ ድሃ ጎናቸውን እያዩ እናቶቻቸውን እህቶቻቸውን እንዲያግዙ ነው ሌሎችንም ወጣትን እንትንምላቸው። የአብሮ አደግ ወንድማማቾች በጎ አድራጎትና መረዳጃ ማህበር አባል የሆኑት መቶ አለቃ ፍሬው መለሰና ወጣት በድሜሌው ወጣቱ አጠገቡ ያሉትን አቅመ ደካሞች የመርዳት የሀገሩን ሰላም የመጠበቅ ኃላፊነት አለበት ሲሉም ይገልጻሉ። ከሌ ትንሽ ነው ይሄ ከሌ ትልቅ ነው አንልም። ለሃ ከሆነ ማንኛውም አካባቢ ያለ ሰው መርዳት እንፈልጋለን። የእኛን ተሞክሮ ወስዶ በሌላም አካባቢ ያሉ ወጣቶች ከእኛ ተሞክሮ እየወሰዱ አካባቢያቸውን በሰላሙን ማረጋገጥ አለባቸው። ድሃውን ማህበረሰብ ማገዝ አለባቸው። ዝም ብሎ ከንፈር መምጠት ብቻ አይደለም፣ መተጋገዝ መደጋገፍ ካለ የተሻለ ስራ እንሰራለን ብለን እናስባለን። ይሄ በጎ አድራጎት በአካባቢው እንዲስፋፋ እነዛን በጎ አድራጎች ጋብዘናል። ዛሬ እዚህ ጋር ማለት ነው እየተስፋፋ እየተነጋገርን እንደ ማርቆስ በቃ ልክ እንደዚህ አይነት ደካማዎች ማገዝ አለብን ብለን ስላሰብን ከነዛ ጋር ወደፊት ቁርኝት እየፈጠር መስራት እንዳለብን እነሱንም ጋብዘናቸዋል። በፕሮግራሙ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን የተሰሩ ቤቶች ያለባቸውን የመብራትና ውሃ ችግር ከተማ አስተዳደሩ ለመፍታት ይሰራልም ብለዋል። ከተማ አስተዳደራችን እንደዚህ አይነት በጎ ተግባር ለሚውሉት ወጣቶች እንዲሁም በጎ አድራጊ ድርጅቶች ሰፊ ድጋፍ የምናደርግ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ከተነሳው የውሃና የመብራት አቅርቦት በቅርቡ ከተማ አስተዳደሩ ከሚመለከታቸው አካላት ጋር በመነጋገር የሚያሟላ ይሆናል። አብሮ አደግ ወንድማማቾች በጎ አድራጎትና መረዳጃ ማህበር በ2007 ዓ.ም በ63 አባላት የተመሰረተ ሲሆን አሁን ላይ 270 ወንድ አባላትን ይዞ ይንቀሳቀሳል። ከተማ ውስጥ ለአቅመ ደካሞች ከራሳቸው ወጪ ሰርተው ካስረከቡት 10 መኖሪያ ቤት ባሻገር የከተማውን ባለሀብት በማሳተፍ 24 ቤቶችን ሰርተው እንዳስረከቡ ከማህበሩ የተገኘው መረጃ ያመለክታል።